ሴቶች ከተፈጠሩ ህጉጪ በሰው ሰራሹቃ ቁጭ ብለው ከመሽናት ወደ ቆሞ መሽናት ተሸጋግረዋል። ይህ እንዴት ሊሆን ቻለ ለሚለውና እንዴት አቃውን ተጠቅመው ቆመው እንደሚሸኑ ለማወቅ ይህንን ቪዲዮ እስከመጨረሻው መመልከት ግድ ይኖርባችኋል። እኔም ከመግቢያ በኋላ እስከመመለስ እንደተለመደው ቪዲዮውን በላይክ ጀምሩት። አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሴቶች በተፈጠሩ ምክንያት ከወንዶች በተቃራኒ ቁጭ ብለው ይሸናሉ። ይህ ሁሉም ሰው የሚስማማበት እውነት ነው። ታዲያ ሳማንታ ፋውንቴን የተባለች አሜሪካዊት በ1990ዎቹ ይህ የምትመለከቱትን ሺዊ የተሰኘ የፕላስቲክ እቃን ሰርታ ሴቶች ቁጭ ብለው ከመሽናት ቆመው ወደ መሽናት አሸጋግራቸዋለች። ሳማንታ ሺዊን ለህዝብ ይፋ ባደረገችበት ሰሞን በቁጥር የላቁ እጅግ ብዙ ሴቶች እቃውን ለመግዛት ተሽቀዳድመው ነበር። በጊዜውም ሳማንታ በፈጠራ ስራዋ ትልቅ ምስጋናንና ተወዳጅነትን አትርፋበታለች። ሺዊ በዋነኝነት የተሰራው ሴቶች በማንኛውም ነገር ከወንዶች እንደማያንሱ ለማሳየት ሲሆን፣ ከዛም በተጨማሪ ሴቶች ቁጭ ብለው በሚሸኑበት ወቅት የሚገጥሟቸውን ችግሮች ለመቅረፍ ታስቦ የተሰራ ነው። የሺዊ ፈጣሪ ሳማንታ እንዲህ ትለናለች። ራቅ ወዳለ ቦታ መጓዝ በጣም ያስደስተኛል። ከኔ ጋር አብረው የሚጓዙ ሴቶችም ወንዶችም ጓደኞች አሉኝ። ታዲያ የምንጓዝባቸው ቦታዎች ተራራማ፣ በረሃማና ጫካዎች ይበዙበታል። በጉዞ ወቅት ብዙ ውሃ ስለምንጠጣ ሽንታችን በጣም ያስቸግረናል። እኛ ሴቶች ስንሸና ቁጭ ብለን ስለሆነ ወንዶች ሲያዩን እንሳቀቃለን። ወንዶች ግን ያለምንም ጭንቀት ቆመው ይሸናሉ። ታዲያ ይህ አጋጣሚ ሲደጋገም ሴቶች ቆመው እንዲሸኑ የሚያደርግ የፈጠራ ስራ ማሰብ ጀመርኩ። ከጊዜያት በኋላም ሺዊን ለመስራት ችያለሁ ትለናለች የፈጠራው ባለቤት ሳማንታ ፋውንቴን። እቃውን ለመጀመሪያ ጊዜ የተጠቀሙ ሴቶች ቁጭ ብለው መሽናት ሰውነታቸው ስለለመደ ቆመው በሚሸኑበት ወቅት ብዙ ሽንት እንደማይወጣላቸውና ከጊዜያት በኋላ ቆመው መሽናት እንደለመዱ ተናግረዋል። ምንም እንኳን ሺዊ ለመጀመሪያ ጊዜ በ1990ዎቹ ቢሰራም የተጠቃሚዎቹን ፍላጎትና የእቃው በብዛት መሸጡን ተከትሎ ብዙ አይነት ድርጅቶች የተለያየ ስምና የእቃውን ሳይዝ በመቀየር ምርቱን አሻሽለው ሰርተውታል። ከምርቶቹ ውስጥም ፍረሺት፣ ፒቢያ፣ ሌዲፒ፣ ጎገር እና ሌሎች ብዙ አይነት ምርቶች በተለያየ ቅርጽና ስም ገበያ ላይ ይገኛሉ። እቃው እንደየሴቶቹ ሳይዝ ታስቦ የተሰራ ሲሆን የብዙ ሴቶች ፍራቻ እቃውን በተደጋጋሚ ስንጠቀመው ኢንፌክሽን አያመጣብንም የሚል ጥያቄን ቢያስነሳም በእቃው ዙሪያ ጥናት ያደረጉ ተመራማሪዎች እቃውን ሳታጥቡ በየዕለቱ ከተጠቀማችሁበት ኢንፌክሽን የመሆን እድሉ ሰፊ ነው። እያጠባችሁ እየቀያየራችሁ የምትጠቀሙ ከሆነ ቅንጣት ጥርጣሬ አይግባችሁ ሲሉ ምላሽ ሰጥተዋል። ሴቶች ይህን እቃ የሚጠቀሙት በምስሉ ላይ እንደምትመለከቱት እቃውን ካስተካከሉ በኋላ ሲሆን ሸንተው ከጨረሱም በኋላ በውሃ ያለቀልቁታል። ካለቀለቁት በኋላም እቃው በፕላስቲክ ስለሆነ የተሰራው ቶሎ ውሃውን የመምጠጥና የማድረቅ ባህሪ አለው። ይህም ሽታ እንዳይኖረው ያደርጋል። ይህ ፈጠራ በሁለት ወገን ክርክር አስነስቷል። የመጀመሪያው ተፈጥሮን መቃወም የሚል ሐሳብ የያዘ ሲሆን፣ ሁለተኛው ደግሞ የሴቶችን ሕይወት ለማቅለል ታስቦ የተሰራ ነው የሚል ሐሳብ ይዟል። እናንተስ ከየትኛው ወገን ናችሁ? መልሳችሁን በኮመንት ቦክስ ላይ አስፈሩልኝ። እኔም ለዛሬ ያስኩላችሁን ቪዲዮ በዚሁ ቋጭቼ በቀጣይ ባሪ ቪዲዮ እስከማገኛችሁ ሰላሙን ሁሉ እየተመኘው ተሰናበትኳችሁ።